ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም ሌላ ቲቶሪያል መጥቻለሁ። ዛሬም ማሳያችሁ ምንድን ነው? የኮምፒውተርን መሰረታዊ አጠቃቀም ነው ማለት ነው። በተለይ የዛሬው ቲቶሪያል ከዚህ በፊት ኮምፒውተር ብዙም ተጠቅማችሁ ለማታውቁ፣ እንደዚሁም የተወሰነ ብቻ ለምታውቁት ለማሳየት እሞክራለሁ ማለት ነው። ያው እየተጠቀማችሁ ያላችሁትም ብታዩት ይጠቅማችኋል። ስለዚህ አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። ስለዚህ መጀመሪያ እዚህ ፊት ለፊት ላይ የምናየውን ነገር ከማሳየት እጀምራለሁ ማለት ነው። አሁን ይሄ ሙሉ ስክሪኑ እንዲህ ከላይ የምታዩት ከላይ ሁለት ፓርት ነው በዋናነት ያለው። አንደኛ ይሄ ሙሉ ስክሪኑ፣ ሙሉ ስክሪኑ ላይ ምኖች ይገኛሉ? የተለያዩ አፕሊኬሽኖች እዚህ ጋር የተቀመጡ ይገኛሉ ማለት ነው። ከስር ደግሞ ያለው ይሄ ከስር እንዲህ የምትመለከቱት ይሄ ማለት ነው ታስክ ባር ይባላል። ታስክ ባር ነው የሚባለው። ስለዚህ እዚህ ጋር የራሳችሁንም እያመጣችሁ ማስቀመጥ ይቻላል። ታስክ ባሮቹን እዚህ ጋር መጨመርም ይቻላል። ራሱ ደግሞ ከዊንዶ ጋር ያሉም አሉ ማለት ነው እዚህ ጋር ቀጥታ። ስለዚህ አሁን ጥቅማቸውን ወደ ማየት እንሄዳለን። አሁን ምንጊዜም የሆነ ፕሮግራም ማስጀመር ስትፈልጉ አንደኛ እቺ የምትመለከቷት የዊንዶ ምልክቷ እዚህ ጋር አለች ማለት ነው። ቀጥታውን ለምሳሌ እሷ ላይ ክሊክ ብታደርጉ ኦር ደግሞ ሌፍት ክሊክ በማውዝ እየተጠቀማችሁ ከሆነ ሌፍት ክሊክ ላው ላይ አንዴ ስትታረጉ ምን ይመጣላችኋል? እንደምታዩት ይሄ ምርጫ ይመጣል። ሁሉንም አፕሊኬሽኖች እዚህ ጋር ሶፍትዌሮች ይዘረዝርላችኋል ማለት ነው እንደምትመለከቱት። ስለዚህ እናንተ መጠቀም የፈለጋችሁትን ከዚህ ውስጥ ትከፍታላችሁ ማለት ነው። እንደምታዩት ይኸው በጣም እንዳለ ኦል ፕሮግራምስ በሚለው ስር ማለት ነው እንዳለ ፕሮግራሞቹን እያሳየኝ ነው ማለት ነው። ሌላው ሰርች ማድረግም ትችላላችሁ። አሁን እዚሁ ላይ ትወጡና ለምሳሌ የፈለጋችሁት ማይክሮሶፍት ኦፊስ ከሆነ ወይ ደግሞ ወርድ ከሆነ እንደምታዩት እዚች ሪሰንትሊ አድድ የሚለው ጋር ክሊክ ሳደርግ ያስመርጠኛል። በምንድን ነው የሚጀምረው ፊደሉ እያለኝ ነው። ለምሳሌ ደብሊውን ብነካ አሁን ደብሊውን ብነካት በደብሊው የሚጀምሩ እንዳለ ሶፍትዌሮችን እና አፕሊኬሽኖችን ያመጣልኛል። እንደምታዩት ወርድ አሁን እዚህ ጋር አለ። አንድ የክሊክ ባደረገው ወይም ደግሞ ራይት ክሊክ ባደረግማ ሌፍት ክሊክ ባደረግበት ቀጥታ መክፈት እችላለሁ ማለት ነው። ሌላው ደግሞ አሁን እዚህ ጋር እንዳለው ራይት ክሊክን መንካት እችላለሁ። ራይት ክሊክ ስነካ ደግሞ የተለያዩ የምትመለከቷቸው እነዚህ ምርጫዎች ይመጣሉ። ሰርች ባርም ይመጣልኛል። አሁን ለምሳሌ ሰርች የሚለውን ብትነኩ አንደኛ የፈለጋችሁትን አፕሊኬሽን ወይም ሶፍትዌር እዚህ ሰርች ማድረግ ትችላላችሁ። እንደዚሁም ፎልደር ያስቀመጣችሁት የፋይል በስሙ ያስቀመጣችሁትም ካለ እዚህ ጋር ሰርች አድርጋችሁ ፎቶም ሊሆን ይችላል፣ ምንም አይነት ፋይል ቢሆን ስሙን የምታውቁት ከሆነ እዚህ ጋር ሰርች ብታደረጉት ያመጣላችኋል ማለት ነው። ስለዚህ እነዚህን ካየን አሁን ስታርት ጋር ያለውን ነገር አይተናል። ሌላው እዚሁ ስታርት ጋር ማወቅ ያለባችሁ ምንድን ነው? ኮምፒውተራችሁን ስራ ከጨረሳችሁ በኋላ ዘግቶ መውጣት ካስፈለገ ምንድን ነው የምታደርጉት? እዚህ ጋር መታችሁ ሌፍት ክሊክ ትጫናላችሁ። ከዛች የምትመለከቷት ፓወር ኦፕሽን የምትለዋን ወይም ደግሞ ፓወር የምትለዋን ትነካላችሁ። አንድ አሁን ለምሳሌ እሷን ብነካት እንደምታዩት ሶስት ምርጫ ያመጣልኛል። ስሊፕ ላርገው፣ ኦር ሸት ዳውን፣ ሪስታርት እያለ ያመጣል ማለት ነው። መዝጋት ስትፈልጉ ሸት ዳውን ብላችሁ ነው የምትወጡት ማለት ነው። ሪስታርት ግን ዘግቶ እንደ አዲስ እንዲጀምር ነው ብዙ ጊዜ አሁን እሱ ምን ላይ መጠቀም ትችላላችሁ። ፕሮግራሞች እምቢ ሲሏችሁ ሪስታርት ብታደረጉት እንደ አዲስ ሪፍሬሽ አድርጎ ይጀምርላችኋል ማለት ነው። ግን አሁን ስጨርሱ ሸት ዳውን የሚለውን ነክታችሁ መዝጋት ይቻላል ማለት ነው። እንደምታዩት አሁን እዚህ ጋር ክሊክ ስናደረግ የተለያዩ ምርጫዎች አሉ። ሴቲንጎችም እዚህ ስር ነው ያሉት። ሴቲንግን በዚህ አንድ እዚህ ጋር ማግኘት እንችላለን። ሁለት ደግሞ እዚህ ጋር ክሊክ አድርገንም ሰርች አድርገን ሴቲንጉን ማምጣት እንችላለን። አሁን እዚህ ጋር መጥቼ እንዲህ ሴቲንግ ብል እንደምታዩት እዚህ ፊት ለፊት ላይ ሴቲንግ መጥቷል። ሴቲንግ ውስጥ ገብታችሁ ብዙ የሚስተካከሉ ነገሮች አሉ። እሱን በኋላ አሳያችኋለሁ። እንዲሁም ወደፊት ሰፋ ያለ ቱቶሪያል ሴቲንግ ላይ ብቻ እሰራለሁ ማለት ነው። ስለዚህ አሁን እዚህ ጋር ያለውን ካየን እዚህ ጋር እንደምታዩቸው የተለያዩ አይከኖች እዚህ ተቀምጠዋል። መክፈት የምትፈልጉትን እዚህ ጋር መታችሁ አንድ ጊዜ ብቻ ክሊክ ስታደርጉ ይከፈታል ማለት ነው። አሁን እዚሁ ጋር ለምሳሌ ይሄ ምልክት አለ እዚህ ጋር እንደምትመለከቱት። አንድ አሁን ይህን ክሊክ ባደርገው ፋይል ኤክስፕሎረር የሚባለው ማለት ነው። ይህን ነገር ክሊክ ባደርገው አንድ ክሊክ ላድርገውን አላሳያችሁ የኮምፒውተር ላይ ያሉትን እንትኖች ያሳያችኋል። አሁን እዚህ ፒሲ ላይ ስትመጡ ሲዲ እና የያዘው ካፓሲቲም ያሳያችኋል። አሁን ለምሳሌ እሱን ነክቼ ነው የመጣሁት። እንደምትመለከቱት ሎካል ዲስክ ሲ ላይ ስንት ጂቢ ያለኝ? 370 ጂቢ ያለኝ። ያላችሁን ስፔስ ማወቅ ትችላላችሁ ማለት ነው። አሁን እንደምታዩት ሲ ላይ ይሄን ያህል ነው፣ ኢ ላይ ደግሞ ይሄን ያህል ነው። እነዚህ ውስጥ ያሉ ናቸው። ይሄ ደግሞ ዲቪዲ ከውጭ የምታስገቡት ሲዲ ምናምን ሲገባ የሚኖረው ነው ማለት ነው። ስለዚህ ይሄን ካፓሲቲ እያያችሁ በጣም ዝቅ እያለ ከሄደ የምትደሉት ፋይል ካለም ዲሌት እያደረጋችሁ ስፔስ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ስለዚህ
እዚህ ጋር ነው መታችሁ ካፓሲቲያችሁን ማወቅ የምትችሉት። አንደኛ ይሄን ቀጥታ ትነካላችሁ፣ ወይ ደግሞ በሾርት ከት ዊንዶ ፕላስ ኢ ብትነኩም አሁን የከፈትኩት ነገር ይመጣላችኋል። ዜን ዚስ ፒሲ የሚለው ጋር ትመጡና ኦር ሎካል ዲስክ ላይ እዚህ ጋር ዚስ ፒሲ የሚለው ጋር መታችሁ ቼክ ማድረግ ትችላላችሁ ማለት ነው። ይህን ዝጋ እና እንዳልኳችሁ ብዙ ናቸው እዚህ ጋር መደዳውን የምትፈልጉትን መክፈት ይቻላል። አሁን እነዚህ የተጫኑ ሶፍትዌሮችም አሉ ራሱ ከዊንዶ ጋር ያሉ አሉ። አሁን ለምሳሌ ኤክሴል ወርድ ምናምን ቀጥታ ከማይክሮሶፍት ኦፊስ ጋር አብረው የሚጫኑ ናቸው ማለት ነው። እዚህ ጋር ደግሞ ሌሎች አይከኖች አሉ። እዚህ ጋር ያሉት አይከኖች ምን ይባላሉ? አድሚኒስትሬቲቭ አይከን ይባላሉ ማለት ነው። እንደምታዩት ሰዓት ምናምን ያለበት ቦታ ነው። እንደገና ይቺ ምልክት የምትመለከቷት ቀስት የምትመስለዋል እንደዚህ በነካት ውስጥ ያሉትን ነገሮች ያሳየኛል ማለት ነው። አንደኛ ዋይፋይ አክሰስም ካላችሁ እዚህ ጋር ነው የምታበሩት የምታጠፉት። እዚህ ጋር ደግሞ እንደምታዩት ቻርጅ አለው የለውም የሚለውንም ቼክ የምታደርጉት እዚህ ጋር መታችሁ ነው። አሁን እኔ 85% አለው ይላል። እንደገና የቻርጅ ምልክቷን ማለት ተሰክቷል ማለት ነው። እንደገና እዚህ ጋር ስፒከር ድምፅ አለ። ድምፅ ዝቅ ከፍ ማድረግ ትችላላችሁ ማለት ነው። እንደገና አሁን እዚህ ጋር የተለያዩ በቃ የምትሰሩ አድሚኒስትሬቲቭ አይከኖች እዚህ ነው የሚቀመጡት። አሁን እንደምታዩት እዚህ ጋር ሪከርድ እያረኩበት ያል ፓወር ሶፊት የሚባለው አፕ ነው ሶፍትዌር ነው እሱ እዚህ ጋር አለ። ስለዚህ እንደገና እዚህ ጋር ደግሞ ሰዓት አሁን ዛሬ ፍራይዴይ ነው። አሁን ይሄን ሪከርድ በማድረግበት ሰዓት ፍራይዴይ ነው ይለኛል፣ ሰዓቱን እየነገረኝ ነው። ስለዚህ ሰዓቱን እዚህ ጋር መታችሁ ክሊክ ማድረግ ትችላላችሁ። ኤዲት አድርጋችሁም ማነው ማስተካከል የተበላሸም ከሆነ ማስተካከል ትችላላችሁ ማለት ነው። እንደምታዩት አሁን እየቆጠረ ነው። ግን ማስተካከል ከፈለጋችሁ ምንድን ነው የምታደርጉት? እዚሁ ሰዓቱ ላይ ትመጡና ክሊክ ታደርጋላችሁ። ዜን ወደ ላይ ወጥታችሁ እንደምትመለከቱት አጀስት ዴት ኤንድ ታይም ይላል። እሱን ክሊክ ታደርጉና ሰዓታችሁን ማስተካከል ትችላላችሁ ማለት ነው። እንደምትመለከቱት አሁን እየከፈተ ነው። እዚህ ጋር ሲመጣ ሴት ታይም አውቶማቲካል ይላል። እሱን አሁን ኦን ባረገው ምንድን ነው ልክ ኢንተርኔት በምታበሩበት ሰዓት በምትጠቀሙበት ሰዓት ኢንተርኔት ምን ያደርጋል? ሰዓቱ እንኳን ቢበላሽ አውቶማቲካሊ ያስተካክለዋል ማለት ነው። ሌላው ደግሞ በራሳችሁ ደግሞ ለምሳሌ እንትን ማድረግ ከፈለጋችሁ ማኑዋሊ እንደምታዩት እዚህ ጋር ሴት ዘ ዴት ኤንድ ዘ ታይም ማኑዋሊ የሚለውን ቼንጅ የሚለውን ከነካችሁ በኋላ በምትፈልጉት አቆጣጠር ሰዓቱንም ዓመተ ምሕረቱንም እንዳለ አጀስት ማድረግ ትችላላችሁ ማለት ነው። እኔ አሁን ለጊዜው ስለማልፈልገው ይሄን ዘግቼ እወጣለሁ ማለት ነው። ሌላው ደግሞ አሁን ማወቅ ያለባችሁ ምንድን ነው? ለምሳሌ ኢንተርኔት ላይ የሆነ ነገር ሰርች ማድረግ ብትፈልጉ ምንድን ነው የምታደርጉት? መጀመሪያ ኢንተርኔት አክሰስ መኖሩን ቼክ ታደርጋላችሁ። ዋይፋይም ከሆነ ያው እዚህ ያሳዩችሁ ቦታ ጋር መታችሁ ታበራላችሁ። የተለያየ አክሰስ ሊኖራችሁ ይችላል፣ ኢንተርኔት አክሰስ ማለት ነው። ስለዚህ እሱ ጋር በምን እንደምትጠቀሙት ብዙ አይነት መንገዶች አሉ። ሞዚላ ሊሆን ይችላል፣ ኤክስፕሎረር ሊሆን ይችላል፣ እንደዚሁም ክሮም ሊሆን ይችላል ማለት ነው። እኔ አሁን ለጊዜው የምጠቀመው ክሮም ነው። ስለዚህ ክሮም የሚለውን ቀጥታ መታችሁ ትጫናላችሁ ማለት ነው። ክሊክ ታደርጉበታላችሁ። አንድ ጊዜ ብቻ ነው ክሊክ የምታደርጉበት። ከዛ በኋላ ከከፈታችሁ በኋላ የፈለጋችሁትን ነገር ሰርች ታደርጋላችሁ ማለት ነው። አሁን እየከፈተ ነው። እስኪ እንየውና እንደምታዩት መጥቷል። የጎግል እንትኑ እዚህ ጋር መጥቶልኛል። ስለዚህ አሁን እዚህ ጋር የምትፈልጉትን ነገር አስገብታችሁ ሰርች ነው የምታደርጉት ማለት ነው። ስለዚህ ኢንተርኔት እንትኑ ይሄን ይመስላል። ሌላው ደግሞ ምንድን ነው የተለያዩ ማይክሮሶፍት እንትኖች አሉ፣ ኦፊሶች አሉ። እነሱን መጠቀም ከፈለጋችሁ ምንድን ነው የምታደርጉት? አንደኛ ራሱ ከፕሮግራሙ ጋር አብረው የሚጫኑ ነገሮች ስለሆኑ እዚህ ጋር ትመጡና ቅድም ባሳየኋችሁ መልክ ሰርች ማድረግ ነው ማለት ነው። ለምሳሌ ኤክሴል ከፈለግኩኝ ኤክሴል ብዬ ጽፋለሁ። እንደምትመለከቱት ኤክሴል ቀጥታ መጥቶልኛል። ከመጣልኝ በኋላ ክሊክ አደርጋለሁ ማለት ነው። ያው ኤክሴል እንደምታውቁት በጣም ለዳታ ለመያዝም እንዲሁም ካልኩሌሽኖች ለመስራት ለብዙ ነገር በጣም ጠቃሚ የሆነ ሶፍትዌር ነው ማለት ነው። ስለዚህ እሱንም መጠቀም መቻል አለባችሁ። ለቢግነር ብዬ የሰራሁት ሙሉ ቲቶሪያል አለ ኤክሴል ላይ ብቻ። እሱንም ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ አሁን እንደምትመለከቱት ተከፍቷል። ዜን እዚህ ክሊክ አድርጋችሁ የምትፈልጉትን ዳታ እያስገባችሁ መጠቀም ነው ማለት ነው። አሁን ሰዓት ለመቆጠብ ወደ ቀጣዩ ሊሄድ እንዳልኳችሁ ኤክሴል ላይ የቢግነር ቲቶሪያል በደንብ የሰራሁት ስላለ እሱን መመልከት ትችላላችሁ ማለት ነው። እንደዚሁም ማይክሮሶፍት ወርድም እንዲሁ ተመሳሳይ ነው ማለት ነው። መታችሁ እዚህ ጋር ሰርች ማድረግ ነው፣ ኦር ደግሞ በሌላ መንገድ ምን ማድረግ ትችላላችሁ። እዚህ ጋር አይከን ላይ ሾርት ከት ላይ ካስቀመጣችሁ ከዚሁ ጋር መክፈት፣ ካልሆነ ደግሞ እዚህ ጋር ትመጣላችሁ፣ ዜ ኒው ሚል ጋር ትመጣላችሁ ማለት ነው። እዚህ ጋር መጥቼ ምንድን ያደረኩት ባዶ ቦታ ላይ ሄጄ
ራይት ክሊክ ነው የነካሁት። ራይት ክሊክ ሳደርግ ይሄ ምርጫ ይመጣልኛል። ያው እንደምታውቁት እንትን ላይ ለምሳሌ ራይት ክሊክ ብዙ ጊዜ ኦፕሽን ነው። ራይት ክሊክ ነካችሁ ማለት ኦፕሽን ነው። እንዲሁም ሌፍት ክሊክ ደግሞ ቀጥታ አክሽን ነው ማለት ነው። በተለምዶ እነዛ ነው ተብሎ የሚታወቀው። ለምሳሌ አሁን ይሄ መረጠልኝ። ኒው ላይ ስመጣ እንደምታዩት ማይክሮሶፍት ወርድ አለ፣ ማይክሮሶፍት አክሰስ ዳታቤዝ አለ፣ እነማ ፓወርፖይንት ሁሉም አሉ ማለት ነው። ስለዚህ የፈለጋችሁት ጋር መታችሁ ክሊክ ማድረግ ነው ማለት ነው። አሁን ወርድን ብነካው እዚህ ጋር ቀጥታ ይከፍትልኛል ማለት ነው። ወር ደግሞ እዚህ ጋር መጥቼ ክሊክ አደርጋለሁ። ቀጥታ እንደምትመለከቱት እየከፈተ ነው። ወርድ ኦፊስ 2019 ነው የሚጠቀመው። አሁን እየከፈተ ነው። ይኸው እንደምትመለከቱት በዚህ መልክ ያው በፊት የከፈትኩት ፋይል ስለሆነ ነው። ኒው ዶክመንት ብዬ እዚች ጋር እንደ አዲስ መጀመር እችላለሁ ማለት ነው። ወርድ ላይም ለቢግነር ብዬ የሰራሁት ሰፋ ያለ ቱቶሪያል አለ። እሱንም ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ ገብታችሁ መመልከት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው ማወቅ ያለባችሁ፣ ለምሳሌ እዚሁ ባዶ ቦታ ላይ ትሆኑ እና እዚህ ጋር ራይት ክሊክ ትነረካላችሁ። ዜን ቪው የሚል ነገር አለ። አሁን ቪው ጋር ስትመጡ እነዚህን አይከኖች ሳይዛቸውን ከፍ ማድረግ ትችላላችሁ፣ መቀነስ ትችላላችሁ። እንደምትመለከቱት አሁን እኔ ሚዲየም ላይ ነው ያደረኩት። እናንተ ግን ጎላ ብሎ እንዲታያችሁ ከፈለጋችሁ ላርጅ አይከን ብሎ አሁን እንደምትመለከቱት በጣም ትልልቅ አድርጓቸዋል ማለት ነው። በምትመለከቱት መልክ በጣም ትልልቅ ሆነዋል። ግን እኔ አሁን መጣና ምን አደርገዋለሁ ወደ ሚዲየም መልሰዋለሁ። ስሞልም ከፈለጋችሁ እዚሁ መታችሁ ስሞል ብትሉት በጣም ትንንሽዬ አይከኖች ይሆናሉ ማለት ነው። እንደዚህ እንደምትመለከቱት ትንንሽዬ አይከኖች ሆነዋል ማለት ነው። ስለዚህ እኔ አሁን እዚህ ቪው ጋር ልምጣና እንዳልኳችሁ ሚዲየም ላይ አደርገዋለሁ ማለት ነው። ሌላው ደግሞ እዚሁ ጋር እንዳላችሁ ይሄን ከተጫናችሁ በኋላ ራይት ክሊክ አድርጋችሁ ሶርት ባይ የሚል ነገር አለ። አሁን ሶርት ባይ ምንድን ነው? እዚህ መታችሁ ኔም፣ ሳይዝ፣ አይተም ታይፕ፣ ዳታ ሞዲፋይድ ይላል። እዚህ ጋር የተደረደሩትን ነገሮች በምን ልደርድርላችሁ ነው የሚለው። በአልፋቤት ልደርድረው ወይስ ደግሞ በሳይዙ ልደርድረው እያለ ነው። በሳይዝ ብለው እንደምታዩት እንደዚህ ገለባብጠዋል። ሳይዙ ከፍ ያለውን ከላይ ኦር ከስር አድርጎ ይደረድረዋል ማለት ነው። ሶርት ባይ አሁን እዚህ ጋር በኔም ባረገው እንደምታዩት በዚህ መልክ ቀያይሮታል። እንዲያደርጋችሁ ማስቀመጥ ትችላላችሁ ማለት ነው። ሌላው ደግሞ ለምሳሌ ባክግራውንድ መቀየር ከፈለጋችሁ አሁን እኔ ጋር ምን ይላል? ኔክስት ባክግራውንድ ይላል። ኔክስት ብለው እንደምታዩት ባክግራውንዱን ይቀይረዋል። የኔ ባክግራውንድ አሁን ይሄ የማይክሮሶፍት ኦፊስ ሳይሆን የተጫነ ባክግራውንድ ነው። ግን እናንተ ማይክሮሶፍት ኦፊስ ላይም ብትሆኑ ያላችሁት እዚህ መታችሁ ኔክስት ኔክስት እያላችሁ ባክግራውንዳችሁን መቀየር ትችላላችሁ ማለት ነው። ሌላው ደግሞ ምንድን ነው አሁን ለምሳሌ ይሄን ፒሲ ብዙ ሰው ቢጠቀመው ከሁለት በላይ ሰው ቢጠቀመው፣ እናንተ ለምሳሌ የራሳችሁ የግል ፋይሎች ይኖራችኋል። ሌላ ሰው እንዳይባችሁ ካልፈለጋችሁ ምን ማድረግ ይቻላል? ግን ደግሞ ኮምፒውተሩን ግድ ብዙ ሰው መጠቀም ካለበት ምን ታደርጋላችሁ? የተለያዩ ዩዘሮችን ክሬት ታደርጋላችሁ ማለት ነው። ስለዚህ እናንተም ስገቡ በራሳችሁ ፓስወርድ ከፍታችሁ ትገባላችሁ። ሌላም ሰው ሲገባ የራሱን ፓስወርድ አስገብቶ አዲሱ ዊንዶ ይከፈትለታል። ወደ እናንተ ምንም የሚያደርሰው ነገር የለም። እናንተም ወደ እሱ አትሄዱም ማለት ነው። ስለዚህ እሱ እንዴት አድርገን ማድረግ እንደምንችል አሁን ደግሞ በቀጣይነት እናያለን። እሱን ለማድረግ ኮንትሮል ፓኔል ላይ ትከፍታላችሁ ማለት ነው። ስለዚህ እዚህ ትመጣላችሁ፣ ሰርች ባር ላይ መታችሁ ምን ብላችሁ ጽፋላችሁ? ኮንትሮል ፓኔል ስለአሁን ራሱ እዚህ ጋር መጥቶልኛል። ይሄን ነገር ክሊክ አድርገዋለሁ ማለት ነው። ስለዚህ አሁን እንደዚህ እንደምትመለከቱት መጥቷል። ይሄኛውን አሁን እያሰፋሁት ነው። ሚኒማይዝ ነው ማክሲማይዝ ነው ያደረኩት። ስለዚህ እዚህ ጋር ዩዘር አካውንት ይላል ማለት ነው። ዩዘር አካውንት ጋር ስትመጡ እንደዚህ ትከፍቱታላችሁ። አንድ ጊዜ ክሊክ ስታደርጉበት አሁን ይሄን የምጠቀምበት ነው። ስሜን ሰጥቼዋለሁ እዚህ ጋር አድናቆት ይላል። ሎካል አካውንት ነው። አድሚኒስትሬተር ነኝ እኔ ነኝ ማለት ነው አድሚኒስትሬተሩ። ሌላ ደግሞ ዩዘር አሁን እዚህ ጋር ብከፍት አድሚኒስትሬተሩን አልሰጠውትም ማለት ምንድን ነው? በኮምፒውተሩ መጠቀም ይችላል ግን ብዙ ነገሮች ውስጥ መቀየር አይችልም ማለት ነው። ገብቶ ለምሳሌ አዲስ እንክፈትና ላሳያችሁ። አድ ኒው ዩዘር ትላላችሁ፣ ሌላ ተጠቃሚ እንፍጠር እያለ ነው ማለት ነው። ስለዚህ ክሊክ ሳደርግ አሁን ይሄ የድሮዎቹ ዊንዶ ላይ ቢሆን ቀጥታ ነው የሚከፍተው። አሁን ግን ትንሽ ለየት የሚል ነገር አለ፣ እሱን አብረን እናያለን። እንደምታዩት እዚህ ጋር ፕላስ ምልክት አለች። አድ ሰምዋን ኤልስ ቱ ዚስ ፒሲ ይላል። አዲስ ሰው እንትን ጨምሩ እያለ ነው። እኛም ልንጨምር ስለመጣን ክሊክ እናደርግለታለን። ሌፍት ክሊክ ነው። ሌፍት ክሊክ እንዳልኳችሁ
አክሽን ነው ማለት ነው። አክሽን ልትወስዱ ስትሉ እሱን ነው የምትነኩት። ለመምረጥ ደግሞ ኦፕሽን ሲሆን ደግሞ ራይት ክሊክ ነው ማለት ነው። አሁን ትንሽ ጠብቅ እያለኝ ነው፣ ጠብቀዋለሁ። እንደምትመለከቱት መጥቷል። እዚህ ጋር ምን እያለኝ ነው? ኢሜይል ክፈት እያለኝ ነው። እኔ ግን ኢሜይል አልፈልግም። አሁን ይሄኛው የድሮቹ ላይ ዊንዶውስ 7 እና ከዛ በታች ምና የነበሩት ላይ የለም ነበር፣ አዲስ የመጣ ነው። ስለዚህ መክፈት ካልፈለግን አይ ዶንት ሃቭ ዚስ ፐርሰን ሳይን ኢንፎርሜሽን የሚለውን ነካዋለሁ ማለት ነው። ይሄን ነካና እንዲህ ክሊክ ሳደርግለት ወደ ቀጣዩ ምርጫ ይወስደኛል። ስለዚህ አሁን እነዚህ እዚህ ጋር ደግሞ ሶስት ምርጫዎች ዘርዝሮልኛል። ዩዝ ፎን ነምበር ኢንስትድ ይላል። ቅድም እንትን አልከፍትም ስላልኩት ማለት ነው። እንደገና ጌት ኒው ኢሜል አዲስ ኢሜልም ክፈት እያለኝ ነው። እኔ ግን ምን እለዋለሁ? አድ ዩዘር ዊዛውት ማይክሮሶፍት አካውንት። ስለዚህ ያለ አካውንት ክፈት እለዋለሁ ማለት ነው። ማለትም ድሮዎቹ ላይ እንደነበረው እና ዊንዶውስ 7 ምናምን ላይ አሁን ክሊክ አደረግኩት። የታችኛውን ስመርጥለት ክሬት ዩዘር ፎር ዚስ ፒሲ ይላል። አዲስ ተጠቃሚ ሰው አስገባ እያለኝ ነው። ስለዚህ እዚህ ጋር አሁን የምፈልገውን ስም ጽፋለሁ ወይም ደግሞ የተጠቃሚውም ማለት ነው። ለምሳሌ ብዙ ሰው እንዲጠቀም የፋሚሊ ከሆነ ፋሚሊ ማለት እችላለሁ። እዚህ ጋር ለምሳሌ ቤተሰቦች እንዲጠቀሙበት እዚህ ጋር ፓስወርድ አስገባለሁ። እንዲህ አይነት ፓስወርድ አስገባው። እዚህ ጋር ፓስወርዱን ደግሜ ጽፍለታለሁ። ዜን እዚህ ጋር የተለያዩ ጥያቄዎች ይጠይቃቸዋል ማለት ነው። ፓስወርዱን ድንገት ብትረሱት እያላችሁ ነው። ስለዚህ እዚህ ጋር ሙሉ ነገሩን ትመልሳላችሁ። እንዲህ እየመለሳችሁ ትሄዳላችሁ። እንዲህ እያደረጋችሁ ያው አሁን ዝም ብዬ ለሳምፕል ስለሆነ ትክክለኛ መልስ እየሰጠሁት ላይሆን ይችላል። እንዲህ እያደረግን ጥያቄ ነው እየጠየቀኝ ያለው የሀገር ምናምን ብትረሱት በኋላ ለማስታወስ እንዲያግዛችሁ ነው፣ ለሌላ አይደለም እዚህ ጋር እንትኑ። ስለዚህ እንዲህ ከሞላሁለት በኋላ ሁሉንም ሞልቻለሁ። ከሞላው በኋላ ኔክስት ለዋለሁ ማለት ነው። ስለዚህ ፓስወርዱን ብረሳም እነዛን ጥያቄዎች ይጠይቀኝና አስታውሶ ይከፍታል ማለት ነው። ይኸው እንደምትመለከቱት አሁን ፋሚሊ የሚባል አዲስ አካውንት ከፍቷል ማለት ነው። አሁን ይሄ ምንድን ነው? ልክ ነው። ይሄኛውን እዚች ጋችን ሚኒማይዝ ማድረጊያ ነች፣ እሷ አላርግና ልዩነቱን ላሳያችሁ። አሁን ይሄን ፒሲ ብዘጋው ልክ ስከፍተው በፊት የሚመጣው አድናቆት ብሎ ይጽፍና ፓስወርድ ይጠይቀኛል፣ ከፍቼ ይገባለሁ። አሁን ግን ከእንትን ተዘግቶ ሲከፈት ምንድን ነው የሚያደርገው? ሁለት አንድ አድናቆት የሚል ይመጣል፣ ሁለት ደግሞ ፋሚሊ የሚለው ይመጣል። እኔ መጠቀም የፈለግኩት ጋር ፓስወርድ አስገብቼ እጠቀማለሁ ማለት ነው። ስለዚህ ፋሚሊዎቹ አሁን የኔን ካላወቁ የኔን ዳታዎች አያገኟቸውም። ልክ ሲከፍቱ የሚያገኙት ምንድን ነው? አዲስ ዊንዶ ነው፣ የራሳቸውን ብቻ ይጠቀማሉ። እኔም የራሴ ጋር ነው የምገባው እንጂ እነሱ ጋር ጭራሽ አልገባም ማለት ነው። ስለዚህ አሁን ቅድም የሚኒማይዝ ያደረኩት ነበረ፣ እሱን ልመልሰው እና ፋሚሊ የሚለውን ካልፈለግኩት እንዲደለት ደግሞ ከፈለኩ መልሼ ክሊክ አደረግና ቼንጅ መቀየር ከፈለኩ ቼንጅ እለዋለሁ፣ ማጥፋት ከፈለኩ ደግሞ ሪሙቭ እለዋለሁ። አሁን ጠፋ ዲሌት እለዋለሁ ማለት ነው። ስለዚህ ሙሉ ዳታቸውም ይጠፋል፣ ሙሉ ነገሩ ጠፋ። እዚህ ጋር ግን አንድ ነገር ያልነገርኳችሁ ምንድን ነው፣ ልክ ይህን በምትመርጡበት ጊዜ ምርጫ ይሰጣችኋል። ሁለት ምርጫ ነው የሚሰጣችሁ። አሁን ይሄ አዲስ የከፈታችሁለት ቅድም ፋሚሊ ያላችሁትን ስታንዳርድ ዩዘር ነው ወይስ ደግሞ አድሚኒስትሬቲቭ ነው፣ የፈለገው ማድረግ ይችላል ሲል ምርጫ ይሰጣችኋል። እናንተ ምን ላይ ታደርጉለታላችሁ? ስታንዳርድ ላይ። ስታንዳርድ ከሆነ ገብቶ መጠቀም ብቻ ነው የሚችለው። እንትን ከሆነ ግን አድሚኒስትሬቲቭ ከሰጣችሁት ግን ሁሉም ነገር መቆጣጠር ስለሚችል ፎርማት ማድረግ ይችላል። እንደገና ደግሞ የተለያዩ ውስጥ ያሉ ሶፍትዌሮች መቀየር ይችላል ማለት ነው። ስታንዳርድ ከሆነ ግን ቤዚክ የሚባሉትን ነገር ብቻ ነው እንዲጠቀም ፍቃድ የምትሰጡት ማለት ነው። ስለዚህ እንዲህ ነገር ስጨርሱ ኤክስ ትላላችሁ። በኋላ ከፈለጋችሁት ደግሞ እቺ ነክታችሁ ሚኒማይዝ ትላላችሁ። ይሄኛው ደግሞ እንደዚህ መልኩ በግማሽ እንዲያደርግ ነው ማለት ነው። እኔ ግን አሁን ስለማልፈልገው ኤክስ እለዋለሁ ማለት ነው። ከዛ ይጠፋል። ዲስ ፎልደር መክፈት ከፈለጋችሁ ምንድን ነው እዚህ ባዶ ስክሪኑ ላይ ትመጡና ራይት ክሊክ ትነካላችሁ። ከዛ እንዲወረድ ብላችሁ እዚህ ኒው የሚል አለ። ኒው ጋር ከመጣችሁ በኋላ እዚህ ጋር ፎልደር የሚለውን አንድ ጊዜ ክሊክ ታደርጋላችሁ። እንደምታዩት ኒው ፎልደር ብሎ መጥቷል፣ አረንጓዴን በርቶበታል። ኤዲት ለመደረግ ዝግጁ ነው ማለት ነው፣ ሪኔም ለማድረግ ስሙን ለመቀየር። ስለዚህ ለምሳሌ ይህንን እኔ አድናቆት ቲዩብ ብለው አድናቆት ቲዩብ የሚል ሰጠሁት ማለት ነው። ባዶ ቦታ ክሊክ ሳደርግ እንደምታዩት አዲስ ፎልደር ተከፍቷል ማለት ነው። ስሙን መቀየር ከፈለጋችሁ ምን ታደርጋላችሁ? እዚሁ ላይ ሄዳችሁ ራይት ክሊክ ከነካችሁ በኋላ ሪኔም ትሉታላችሁ። ሪኔም ስትሉት እንደምታዩት አሁንም አረንጓዴ ይሆናል። ኤዲት ለመደረግ ዝግጁ ነው ማለት ነው። ሌላው ደግሞ
ለምሳሌ ይሄ ነገር ፎቶ እንዲኖረው ከፈለጋችሁ ልዩ መለያ እንዲኖረው ከፈለጋችሁ ፎልደሩ ማለት ነው ምን ታደርጋላችሁ እላው ላይ አሁንም ትሄዱና ራይት ክሊክ ተነካላችሁ ዘን እዚ ሪኔም የሚለው ጋር ወዝቅ ብላችሁ ፕሮፐርቲ የሚላለ ማለት ነው ፕሮፐርቲ ላይ አንድ ጊዜ ክሊክ ስታደርጉ ይሄ ምርጫ ይመጣል ይሄ ምርጫ ሲመጣላችሁ የተለያዩ እንትኖች ዝርዝሮች ናቸው ከስተማይዝ የሚለው ጋር ተመጣላችሁ ስለዚህ እዚ ጋር ከመጣችሁ በኋላ ይሄን ነገር ክሊክ ታረጉትና ዝቅ ስታረጉት አይከኑ ይሄ ነው ይላችኋል ልዩ ምልክቱ ይሄ ነው ይላችኋል ግን እናንተ መቀየር ትፈልጋላችሁ ወይ ይላል እዚ ጋር ቼንጅ አይከን የሚል ስላለ ከፈለጋችሁ ክሊክ ታረጋላችሁ አሁን እንዳልኳችሁ ራይት ክሊክ ነው ማለት ሌፍት ክሊክ ነው የምታደርጉበት አክሽን ወሰዳችሁበት ማለት ነው እዚ ካሉት ውስጥ ትመርጣላችሁ እንዲያረጋችሁ አሁን ስክሮል ያረኩ ነው ማውዜ ላይ ጎመዋን በዚህ መልክ እንዲያቀያየራችሁ ትመርጣላችሁ ለምሳሌ እኔ የትኛው ላድርገው ይሄን አረኩት እንበልና ይሄኛው ዘን ኦኬ ብለው አሁን ቀጥታ እቺ ትሆንልኛለች አይከኗ ማለት ነው እዚህ ጋር ይሄንን እንዲዝቅ ዞር ላድርገው አሁን ዞር ያረኩት ይሄ ምንድነው እላው ላይ እቺ ቀስቷ ስትመጣልኝ ሌፍት ክሊክ ስጫ እንደዚህኛው ነገር ወደ ፈለኩት ማድረግ ይችላልው አሁን እዚህ ጋር አረኳት እንደምታዩት አሁን አድናቆትዩ ይሄ ነበር አይከኑ ይሄ ቢጫ ነገሩ ይሄን ነገር ግን ኦኬ ብለው ይሄ አውቶማቲካሊ ይቀየራል አፕላይ ብለው አሁን ቀጥታ ማየት ትችላላችሁ እንደምታዩት ይሄው አድናቆትዩ ይሄ ሆኗል አይከኑ ማለት ነው ዘን ኦኬ ብየውታለሁ ይሄ እንደዚህ ብየ ከወጣው በኋላ ይሄን መክፈት ስፈልግ ደብል ክሊክ አረግበታለሁ በሌፍት ክሊክ ሌፍት ላይ ማለት ነው እንደምታዩት ይሄ ነገር ተፈጥሯል እንደገና ደግሞ ለምሳሌ አድናቆትዩ ሚል ፎልደር ከፍቻለሁ እዚሁ ውስጥ ደግሞ ሌሎች የሚዘረዘሩ ፎልደሮችም ካሉ እዚሁ ተመጡና እዚህ ባዶ ቦታ ላይ ኒው ትላላችሁ አሁንም እንደ አዲስ ፎልደር የሚለውን ተነካላችሁ ማለት ነው ለምሳሌ እኔ አድናቆትዩ ላይ ምን ምንድነው የምሰጠው ለቱቶሪያሎች አሉ ስለዚህ ቱቶሪያልስ የሚለውን ጽፋለሁ ዘን ስጨርስ ባዶ ቦታ ክሊክ አደርጋለሁ እንደገና ሁለተኛው ደግሞ አሁንም መጨመር ከፈለኩኝ ምን ማድረግ ይችላልው ኒው የሚለውን እከፍትና ለምሳሌ እኔ ቻናል ላይ ምኖች ናቸው አሉ ቱቶሪያሎችና ግጥም ወጎች ናቸው ስለዚህ እዚህ ጋር ደግሞ ግጥሞች ብዬ መጻፍ እችላለሁ ማለት ነው ስለዚህ አሁን አድናቆትዩ ሚል ፎልደር አለ ዋናው ፎልደር ነው በሱ ስር ደግሞ ግጥሞችና ቱቶሪያሎች የሚላለ ማለት ነው በሱም ስር ደግሞ ሌላ ፎልደር ካላችሁ ለምሳሌ ግጥሞች ስር እንዲነክች ለምሳሌ እዚህ ጋር የያንዳንዱን ርዕስ ሊሆን ይችላል ወይ ደግሞ ዘርፋቸው መጻፍ እችላለሁ አሁን እዚህ ጋር ይሁን ነገር ብጽፍ እንደዚህ አድርጌ ይሄን ክሊክ ልዋለሁ ወደ ኋላ መለስና ቱቶሪያሎቹ ጋር ደግሞ አዲስ ፎልደር እዚህ ከፍታለሁ ዘን ለምሳሌ የኮምፒውተር ስልጠናዎች አሉ ኮምፒውተር ይሄን ባዶ ቦታ ላይ ክሊክ አደርግና አሁንም እዚህ መጣለሁ ዩቲዩብ ቲፖች አሉ ስለዚህ እነዚህን ፎልደሮች በአንድ ጊዜ መክፈት ቻልኩኝ ማለት ነው አሁን ይሄን ለምሳሌ ዘግቼው ቦታ አንድ ነገር ብቻ ነው እዚህ ጋር ያለው አድናቆት ዩቲዩብ ትልቁ ማለት ነው ለምሳሌ እዚህ ጋር ዋናው ፎልደር አለ እሱን ክሊክ አድርጋችሁ ስገቡ ምን ታገኛላችሁ በውስጡ ያስቀምጣችኋቸውን ፎልደሮች ታገኛላችሁ በእነሱ ስር ደግሞ ሰቦች አሉ ማለት ነው ለምሳሌ ይሄን ክሊክ ደግሞ ታረጉት ከውስጥ ያሉት ነገሮች ይዘረዘራሉ ቱቶሪያል ጋር እንዲ ይዘረዘራሉ ስለዚህ አዲስ ፎልደር በዚህ መልክ ክሬት አድርጋችሁ በውስጡ ደግሞ ትንንሽ ፎልደሮችንም እንትን ማለት መክፈት ይቻላል ማለት ነው እንደገና ሌላው ደግሞ ምንድነው ለምሳሌ የማትፈልጉት ፎልደርም ሊሆን ይችላል አይከኖችም እዚህ አካባቢ ካሉ ዲሌት ማድረግ ብትፈልጉ ምን ነው የምታረጉት አሁን ለምሳሌ እኔ እዚህ ጋር አድናቆት ቲዩብ የሚል ነገር ከፍቻለሁ አይደለ ይሄን ነገር ግን ካልፈለኩት ምን ምድረው ማድረገው ዲሌት አድርጓል ዲሌት ለማድረግ ራይት ክሊክ አረግና ላው ላይ እዚህ ጋር የተለያዩ ኦፕሽኖች አሉ ኮፒ ማድረግ ከፈለኩ ኮፒ አረጋዋለሁ መደል ዲሌት ማድረግ ከፈለኩ ደግሞ እዚህ መጥቼ ዲሌት አደርጋለሁ እንደምታዩት ጠፍቷል ማለት ነው ግን ከዚህ ጠፋ ማለት ሙሉ በሙሉ ጠፋ ማለት አይደለም ሪሳይክል ቢን ጋር በገባ አገኘዋለሁ ማለት ነው ስለዚህ አሁን በዛው ሪሳይክል ቢን የሚባለው ነገር አብረን ለማየት እንሞክር ስለዚህ አሁን ሪሳይክል ቢን ጋር መጣና ይሄን ክሊክ አደርጋለሁ ዘን እንደምትመለከቱት እዚህ ጋር አድናቆት ቲዩብ የሚለው እዚህ ጋር መጥቷል ማለት ነው አሁን ይሄንን ነገር
ከዚህ ባጠፋው ግን ምንድነው የሚሆነው? አውቶማቲካሊ ሙሉ በሙሉ ዲሊት ይሆናል ማለት ነው። ስለዚህ ዲሊት ያደረጋችሁት ነገር መጥቶ እዚህ ነው የሚቀመጠው። ከዚህ ግን ቶታሊ ዲሊት ማድረግ ብትፈልጉ የስ ትላላችሁ፣ ሙሉ በሙሉ ይጠፋል ማለት ነው። አሁን እዚህ ጋር እንደምታዩት አር ዩ ሹር ዩ ዋንት ቱ ፐርማነንትሊ ዲሊት ዚስ ፎልደር ይላል። የስ ብለው ሙሉ በሙሉ ፎልደሩ ያጠፋዋል። እንደገና ደግሞ አይ በስተት ነው የደለትኩት መመለስ ፈልጋለሁ ካላችሁ ደግሞ እዚህ ጋር መታችሁ ክሊክ ታደርጉና ሪስቶር የሚላለ ሪስቶር ብለው ደግሞ ወደ ቦታ ይመለሳል። አሁን ይህን ነገር ሪስቶር ብለው ቀጥታ ቅድም ጠፍቶ ነበር እንደምታዩት እዚሁ ጋር ተመልሶ መጥቷል ማለት ነው። ሌላው ደግሞ ወሳኝ የሆነው ነገር ምንድን ነው? ሴቲንግ ነው። ሴቲንግ ላይ በጣም ብዙ ዝርዝሮች ነው ያሉት። እነሱን ቅድም እንዳልኳችሁ በሌላ ቲቶሪያል ሰፋ አድርጌ ነው የማሳያችሁ። አሁን ግን ዋና ዋናዎቹን ላሳያችሁ። ሴቲንግ ላይ ሴቲንግ አንደኛ እዚህ ጋር ሰርች አድርጋችሁ ሴቲንግ ማምጣት ይቻላል። ሁለት ደግሞ እዚህ ጋር ሌፍት ክሊክ ተጭናችሁ እቺ የሴቲንግ ምልክቷ አለች፣ እሷን ክሊክ ስታደርጓት ይከፈታል ማለት ነው። አሁን ይህን ብነካው ሙሉ በሙሉ ማክሲማይዝ ያደርገዋል። እንደምታዩት ሴቲንጉ እዚህ ጋር በዚህ መልክ ይዘረጋል ማለት ነው። ስለዚህ እዚህ ጋር ትመጡና ሲስተም የሚል አለ። ለምሳሌ ሲስተም የሚለው ጋር ትመጡና የኮምፒውተራችሁን ብራይትነስ ማስተካከል የምትችሉት እዚህ ቦታ ላይ ነው። ብዙ ነገሮች አሁን ዲስፕሌይ፣ ይሄ አሁን ዲስፕሌይ ኦፕሽን ነው። ዲስፕሌይ ምንድን ነው? ፊት ለፊት ላይ ያሉትን ነገሮች ማስተካከል ነው። እንደምታዩት ኮምፒውተራችሁ ላይ ብራይትነሱ አንሶባችሁ ከሆነ እንዲወድ ብታደረጉት አሁን በጣም ይጨምራል። ወደዚህ ብታደረጉት ደግሞ በዚህ መልኩ እየቀነሰ ይሄዳል ማለት ነው። ስለዚህ ብራይትነስ እዚህ ነው የምትጨምሩት የምታስተካክሉት። ዝቅ እያላችሁ የተለያዩ ፎንቶች ምናምን አማራጮች አሉ፣ ጽሁፎቹ ማለት ነው። አሁን እዚህ ጋር እንዳለ እኔ ሪከመንድ የሚደረጉትን ራሱ ምርጫ ስለሚሰጣችሁ ሪከመንድ የሚደረገውን ብታደረጉት ጥሩ ነው፣ ባለበት በዲፎልቱ ማለት ነው። እዚህ ጋርም ያው ሳይዙን ነው እያስቀመጠላችሁ ያለው። ዋናው ግን እዚህ ጋር እንድታዩት የፈለግኩት እንትኑን ነበር ማለት ነው። ይሄኛውን እንዴት አድርጋችሁ ብራይትነሱን መጨመርም መቀነስም እንደምትችሉ። ስለዚህ ይህን ነገር ወደኋላ ልመልሰውና እዚህ ጋር ባትሪ አሁን ባትሪያችሁ ምን ላይ ምን ያህል እንደደረሰ ማየት ትችላላችሁ። እዚህ ጋር ክሊክ አድርጋችሁ ፐርሰንቱን ያሳያችኋል ማለት ነው። አሁን እንደምታዩት ባትሪ የሚለው ነክቼዋለሁ። ይኸው እንደምታዩት ተርን ባትሪ ሴቨር አውቶማቲካሊ ስንት ላይ ሲሆን 20% ላይ እናንተ እዚህ ጋር አጀስት ማድረግ ትችላላችሁ። እንትኑ ባትሪው ሴቨሩ መቼ ይብራ እያላችሁ ነው። ልክ ባትሪ 20% ሲሆን አብረው ማለት ትችላላችሁ ወይም ደግሞ 10% ሲሆን ወይም ደግሞ ጭራሽ አታብረው የሚልም ኦፕሽን አላችሁ እዚህ ጋር። ስለዚህ በዚህ መልክ እንትን ማድረግ ይቻላል። ሌላው ደግሞ እዚህ ጋር ወሳኝ ነገር አለ። ለምሳሌ አፕ የሚላል እዚህ ጋር አፕሊኬሽኖችን ኢንስቶል ማድረግ ከፈለጋችሁ ወይም ደግሞ አንስቶል ማድረግ ከፈለጋችሁ እዚህ ቦታ ላይ ነው የምታደርጉት ማለት ነው። ይህን ነገር አሁን ክሊክ ታደርጉት እና ኮምፒውተራችሁ ላይ የተጫኑትን አፕሊኬሽኖች እንዳለ በዝርዝር ያስቀምጥላችኋል። የማትፈልጉትን እዚህ ገብታችሁ አንስቶል ማድረግ ትችላላችሁ። ምክንያቱም አሁን ይሄን ሚኒማይዝ ላድርገው እና ከዚህ ጋር አሁን የተለያዩ እኔ ለምሳሌ አውቶካድ አለኝ እዚህ ጋር ብዙ ሶፍትዌሮች አሉ፣ እዚህ ጋር ደግሞ ኢታፕስ አለ። እነዚህም ብደልታቸው ከዚህ ከዴስክቶፕ ላይ ይጠፋሉ፣ ነገር ግን ውስጥ ስለሚኖሩ ቦታ መያዛቸውን አይተውም ማለት ነው። ስለዚህ ያን ነገር በምንድን ነው የምትፈቱት? እዚህ ትመጡና አሁን ሴቲንግ ከፍተን የነበረው ጋር ማለት ነው እንትኑን አንስቶል ማድረግ ነው ማለት ነው የሚጠበቅባችሁ። አሁን ይህን ነገር እናብራውና ስለዚህ ምንድን ነው የምታደርጉት? አንስቶል ነው የምታደርጉት ማለት ነው። እንደምትመለከቱት እዚህ ጋር ሰርች ሊስት ይላል። ለምሳሌ እዚህ ጋር በስማቸው እየደረደረልኝ ነው። በቢም ይጀምራለኝ፣ በዲ እንደዚህ እንደዚህ፣ የኤ ቤቶችን አሁን በአልፋቤት መጀመሪያ ላይ አድርጎልኛል። ስለዚህ እዚህ ጋር የማልፈልገውን እየመጣው ክሊክ እያደረግኩኝ፣ ለምሳሌ ይህንን ራይት ክሊክ ባረግበት፣ ሌፍት ክሊክ ባረግበት እንዲህ ይመጣል። ሞዲፋይ ከሆነ አሻሽለው፣ አዲስ ነገር ካለ አፕዴት አድርገው ነው። አንስቶል አድርገው ደግሞ ሙሉ በሙሉ አጥፋው ነው ማለት ነው። ስለዚህ እዚህ ጋር አሁን ለምሳሌ አንድ የማትጠቀሙበትም የተለያዩ ሶፍትዌሮች ወይም አፕሊኬሽኖች ሊኖሩ ይችላሉ ቦታ የሚይዙ ማለት ነው። ስለዚህ ይህን ነገር በስም አስቀምጠው ከማለት ይልቅ በምን ታስቀምጡታላችሁ? በሳይዝ ከፍ ከፍ ያሉትን ዲሌት ለማድረግ እንዲመቻችሁ ማለት ነው። ስለዚህ በሳይዝ አስቀምጥልኝ ብለው አሁን እንዳለ ይደረድራቸዋል። እንደምታዩት አሁን ኢታፕስ ስንት ይዟል? እዚህ ጋር 1.94 ጂቢ ይዞብኛል። የምፈልገው ከሆነ ተወዋለሁ። የማልፈልገው ከሆነ ግን ከዴስክቶፕ ላይ ዲሌት ብታደረጉትም ቦታ መጥቶ የሚይዘው እዚህ ስለሆነ
ከዚህ ጋር ቀጥታ እንዲ ክሊክ እያደረጋችሁ አንስቶል የሚለውን እየነካችሁ ማጥፋት ይቻላል ማለት ነው። ሌላው ደግሞ እዚሁ ጋር ለምሳሌ ወሳኝ ሆኖ ምንድነው ሴቲንግ ላይ ዊንዶዋችሁን አፕዴት ማድረግ ብትፈልጉም እዚህ ቦታ ላይ ነው አፕዴት የምታደርጉት ማለት ነው። እዚህ ጋር አፕዴት የሚለውን ብትነኩት ቀጥታ አፕዴት ይሆንላችኋል። አሁን ይሄን ክሊክ ብታደርጉት ምርጫ ይሰጣችኋል ማለት ነው። አፕዴት የሚደረግበትን ሰዓት ተወስኑለትና ወይም ደግሞ ኢንተርኔት አክሰስ በሚኖራችሁ ሰዓት ሰፋ ያለ አዳዲስ እንትኖች ካሉ ቼክ ፎር አፕዴት ይላል። ለምሳሌ አዲስ ቼክ ያልተደረገ ነገር አለ ወይ የሚለውን ቼክ ታደርጋላችሁ። የኔ አሁን መቼ ነው ቼክ የተደረገው? ዛሬ። ምክንያቱም ኦንላይን ላይ ስለነበረ ከስር አዳዲስ እንትኖች ሲኖሩ ቼክ ስለሚያደርገው አፕዴት እያደረገ ማለት ነው። አሁን 8:42 ላይ ወይም ደግሞ 2:42 አካባቢ ላይ እንትን አድርጌልሃለሁ እያለ ነው፣ አፕዴት አድርጌያለሁ እያለ ነው። እናንተ ግን ካላደረገላችሁ ዊንዶ አፕዴት የሚለውን ነክታችሁ አፕዴት ማድረግ ይቻላል ማለት ነው። ቅድም ደግሞ ብዙ ዩዘር ለማስጠቀም የሚለው ጋር ያላሳየኋችሁ ምንድን ነው፣ ለምሳሌ እዚህ ጋር እንመለስና ኮንትሮል ፓኔል ላይ ነው። እዚህ ከመጣም በኋላ ዩዘር አካውንት የሚለውን ክሬት አደረግን። ለምሳሌ ይሄን ነገር ይሄ እኔ ነው ብያችኋለሁ። አንዴ ክሊክ ሳደርግበት ስሙን መቀየር ከፈለጋችሁ፣ ፓስወርድ መቀየርም ከፈለጋችሁ ምን ታደርጋላችሁ? ቼንጅ ዘ አካውንት ኔም ይላል እዚህ ጋር። ለምሳሌ ክሊክ ባደርግበት ይሄን አሁን አድናቆት ነበር የሚለው እዚህ ጋር ብቀይረው ስሙ ቀጥታ ይቀየራል ማለት ነው። የፈለግኩትን ጽፋለሁ። ዜን ከጨረስኩ በኋላ ቼንጅ እለዋለሁ ማለት ነው። ቼንጅ ብሎ አሁን ቀጥታ ይቀየር ነበረ። ፓስወርዱንም መቀየር ከፈለግኩኝ እዚህ ጋር እመጣለሁ፣ ክሊክ አደርጋለሁ። እዚህ ጋር አንዴ ጽፍለታለሁ፣ አዲሱን ፓስወርድ አስገባለሁ። ይሄ ነባሩ ነው። እንደገና አዲሱን ፓስወርድ ደግሜ ጽፍለትና ቼንጅ የሚለውን እዚህ ጋር ስነካው አረጋገጥኩለት ማለት ነው። ቼክ ያደርገዋል። እንደገና አካውንቱንም መቀየር ከፈለግኩ እዚህ ጋር እመጣለሁ ማለት ነው። ይሄን ይመስላል። ሌላው ደግሞ ምንድነው በጣም ወሳኝ የሆነ እንትን እዚህ ቢዚ ሲሆንባችሁ፣ ኮምፒውተራችሁ ቢዚ ሲሆን ምን ማድረግ ትችላላችሁ? ባዶ ቦታ ላይ እዚህ ትመጡና ራይት ክሊክ ከነካችሁ በኋላ አንድ ጊዜ ሪፍሬሽ ትሉታላችሁ። ሪፍሬሽ አደረጋችሁት ማለት ምንድነው ሙሉ ኮምፒውተራችሁ ላይ ያሉ አፕሊኬሽኖችም ሁሉንም ነገሮች ያላቸውን ቦታም ሊሆን ይችላል አስተካክለው ክሊን አፕ ራሳቸውን እዛው አድርገው ቦታም ይለቃሉ። እንደገና ፍጥነቱን ይጨምርላችኋል ማለት ነው። ሌላው ደግሞ ምንድን ነው ለምሳሌ እዚህ ጋር ያሉ አይኮኖችን ማስተካከል ከፈለጋችሁ፣ ለምሳሌ ሶፍትዌሮችን አንድ መስመር ሌሎችን በየመስመራቸው እናስቀምጥ ብላችሁ ካሰባችሁ፣ ለምሳሌ አውቶካድ እዚህ ነው ያለው እላይ መውሰድ ብፈልግ ምንድነው የማደርገው? እላው ላይ ሌፍት ክሊክ አረግና አለቅም እጫንና እንደ ተጫንኩኝ እየጎተትኩ ወስዱና ማስቀመጥ የፈለግኩት ቦታ ጋር አድርገዋለሁ። እዚህም ከፈለግኩ እዚህ እንደምታዩት እዚህ ጋር እዚህ አሁን ለምሳሌ እዚህ ጋር ማድረግ ከፈለግኩኝ እዚህ ጋር እንዲያረኩኝ ቦታውን መቀየር እችላለሁ ማለት ነው። ይህን ወደታች ማውረድ እችላለሁ። እንዲያረጋችሁ መቀየር የምትፈልጉትን እየያዛችሁ መታችሁ ትለቃላችሁ ማለት ነው። እንደገና ደግሞ ለምሳሌ ኮምፒውተራችሁ በጣም ቢዚ እየሆነ የሚያስቸግራችሁ ከሆነ ቅድም ባሳየኋችሁ መንገድ አንደኛው እዚህ መታችሁ ሪፍሬሽ ማድረግ ነው። ሌላው ደግሞ እዚህ ጋር መታችሁ እዚህ ጋር ፓወር ዋጋ መታችሁ ሪስታርት ብታደርጉትም ጥሩ ነው። ሌላው ደግሞ በጣም ፍቱኑ ምንድን ነው እዚህ ከመጣችሁ በኋላ ረን የሚል ነገር አለ። ረን ጋር ትመጡና ረንን አንዴ ክሊክ ታደርጉታላችሁ። ከዛ እንደምታዩት ፕሪፌች የሚል ነገር አለ። እሱን ይሄኛው ከመጣላችሁ እና ካልመጣ መጻፍም ስለሚቻል ፕሪፌች ብላችሁ ትጽፉና እዚህ ጋር ክሊክ ታደርጉበታላችሁ። ከዛ ኦኬ ትላላችሁ ማለት ነው። ኦኬ ስትሉት እነዚህ ነገሮች ይመጣሉ። እነዚህ ምንድናቸው? ኮምፒውተራችሁ የማይፈልጋቸው ፋይሎች ናቸው። እንደገና ቦታ እያጠበቡባችሁ ያሉ ነገሮች ናቸው ማለት ነው። ስለዚህ ይሄን ነገር ዲሌት ታደርጋላችሁ። ይሄን ዲሌት ለማድረግ አንደኛ ምን ታደርጋላችሁ? ይሄን ነገር ሰሌክት ታደርጋላችሁ። ሰሌክት ለማድረግ እዚህ ጋር ትመጡና ሌፍት ክሊክን ትጫናላችሁ። ከዛ እንደምታዩት እንዲህ ድራግ እያደረጋችሁ እስከምትፈልጉበት ፖይንት ድረስ ትሄዳላችሁ። አሁን ሙሉን ስለሆነ መድለት የፈለግኩት እንደዚህ እየጎተትኩት እስከታች እወርዳለሁ ማለት ነው። እስከታች ከወረድኩኝ በኋላ እንደዚህ ይመጣልኛል። ከዛ እዚህ ጋር መጥቼ ቅድም ራይት ክሊክ ኦፕሽን ነው ብያችኋለሁ። ራይት ክሊክ ስነካ የተለያዩ ምርጫዎች ይመጡልኛል። እዚህ ጋር መጥቼ ዲሌት የሚለውን መንካት እችላለሁ ማለት ነው። ሰሌክት ለማድረግ ግን ይህን ሁሉ ፎልደር አሁን ይሄን ብዙ ነው እንዲህ ያደረጋችሁ ወደታች ከማውረድ ከዚህ የበለጠም ሲሆን ስለሚያቆያችሁ በአጭሩ ምን ማድረግ ትችላላችሁ? ኮንትሮል ኤን ስትጫኑ በአንዴ ሰሌክት ማድረግ ትችላላችሁ።
አሁን ኮንትሮል ኤ እዚህ ጋር ብቻ ለምትጠቀሙበት ወርድ ላይ ማይክሮሶፍት እንትን ላይ ኤክሴል ላይ ማንኛውም ቦታ ላይ ኮንትሮል ኤ ያረጋችሁ ማለት ሙሉ በሙሉ መረጣችሁ ማለት ነው። ዲሌት ለማድረግም እዚህ መታችሁ ዲሌት ማድረግ ይቻላል፣ ወይ ደግሞ ከኪቦርዳችሁ ላይ መታችሁ ዲሌት የሚለውን መጫን ትችላላችሁ። ዲሌት ስትሉት አሁን እንደምታዩት ይሄን ያህል ቦታ እየለቀቀልን ነው፣ እያጠፋ ነው ማለት ነው። ስለዚህ ይሄ እንዲከደለትም በኋላ እንደገና ደግሞ አሁንም እዛው ጋር ተመልሰን ረን የሚለው ጋር እንምጣና ቅድም ፕሪፌች ነበር ያልነው፣ አሁን ደግሞ ፐርሰንት የሚል ጽፉና ፐርሰንት ዜን ቴምፕ ፐርሰንት ትላላችሁ። ፐርሰንትን ለመጻፍ ሺፍት እና አምስት ቁጥር ወይም ደግሞ አምስት ቁጥርና የእንትን ምልክት አለባት የፐርሰንት እሷን ትነኳታላችሁ። ድጋሜ አሁንም ኦኬ ትላላችሁ ማለት ነው። ኦኬ ስትሉ አሁንም ኮምፒውተራችሁ የማይፈልገው ፋይሎች ግን ቦታ ይዘው እያጨናነቁ ያሉ እንደምታዩቸው እኔ ጋር በጣም ብዙ አሉ፣ እነሱም ታጠፋላችሁ ማለት ነው። ስለዚህ ኮንትሮል ኤ ላርግና ቅድም እንዳሳየኋችሁ ዲሌት ታደርጋላችሁ። እነዚህን ስታደርጉ የኮምፒውተራችሁ ፍጥነት እየጨመረ ይሄዳል። እንደምታዩት እኔ እዚህ ጋር አሁን ወደ 1.4 ምናምን ጂቢ ነው አሁን ፍሪ እያረኩት ማለት ነው። ይሄን ብቻ በማድረግ ወደ 20 አካባቢ መንገዶች ሰርቻለሁ ኮምፒውተርን ፍሪ ማድረግ የምንችልባቸው። እሱንም ገብታችሁ ቪዲዮ ሙሉ መመልከት ትችላላችሁ። ከ10 20 አካባቢ የሚደርሱ እንዴት አድርገን ኮምፒውተራችንን ፍሪ የሚያደርጉልንን ነገሮች መጠቀም እንደምንችል የሰራሁበት ቪዲዮ አለ። እሱንም ገብታችሁ መመልከት ትችላላችሁ ማለት ነው። ሌላው የመጨረሻው ደግሞ ዴስክ ክሊን አፕ የሚባል አለ። አንድ ቲፕ ልጨምርላችሁ እና ይህን አሁን ፍሪ ማድረጊያውን እዚህ መታችሁ ሰርች የሚለው ጋር ክሊን አፕ ብላችሁ ትጽፋላችሁ። ክሊን አሁን ገና ሲኤል ስጽፍለት መቶልኛል። ዲስክ ክሊን አፕ ይላል። አንዴ ክሊክ አድርገዋለሁ ማለት ነው። ዜን እንደምታዩት ሰሌክት እያለኝ ነው። ሲ ነው ማጣራት የፈለግኩት ካልኩኝ፣ ወይም ደግሞ ዲ እንደ ምርጫችሁ። ብዙ ጊዜ ፎልደሮች ፋይሎች የሚቀመጡ ሲ ላይ ነው የሚጨናነቀውም ሲ ነው። ስለዚህ ኦኬ ለዋለው። አሁን እንትን እያለ ነው ማለት ነው። ክሊን አፕ ለማድረግ የከፈታቸው ነው ክሊን አፕ መሆን ያለባቸውን ነገሮች ይሄን ሲሞላ እንደምታዩት ያመጣል እዚህ ጋር። እዚህ የሄዳችሁ እናንተ ማርክ ታደርጉለታላችሁ ሙሉ ማለት ነው። አሁን ሪሳይክል ቢን ውስጥ የተቀመጠ ነገር ምናምን ቢኖር እንዳለ እዚህ መጥቶ ሙሉን ያጠፋላችኋል ማለት ነው። እኔም በቅርብ ጊዜ እንትን ስላደረኩት ነው ክሊን አፕ ስላደረኩት እንደምታዩት ብዙ የተያዘ ቦታ የለኝም፣ ግን ቶሎ ቶሎ ካደረጋችሁ በጣም ብዙ ጂቢ ነው የሚይዝባችሁ ማለት ነው። አሁን እዚህ ጋር 3.5 ምናምን እስከ 167 አሉ፣ ብዙ አይደለም። ክሊን አፕ የሚለውን እዚህ ጋር መጥቼ ኦኬ ይለዋለሁ። ክሊን ማድረግ ይጀምራል። አር ዩ ሹር ዩ ፐርማነንት ዲሌት ዚስ ፋይል ይላል። ፋይሎች ናቸው የሚደለቱ፣ ምንም ጠቃሚ ፋይል ስለማይደለትባችሁ ዲሌት በሉት። ሪሳይክል ቢን ውስጥ ያሉትን ምናምን ያጠፋችኋል፣ ግን የሚለቅላችሁ ቦታ በጣም ሰፋ ያለ ስለሆነ ኮምፒውተራችሁ ፍሪ ይሆናል ማለት ነው። ይችላሉ ሙዚቃ ምናምን የተጫኑም ሊሆኑ ይችላሉ። እነሱን ለማግኘት ደግሞ ምንድነው የምታደርጉት? ኮምፒውተር የሚለው ጋር ትሄዳላችሁ። እሱ ጋር ለመሄድ ባጭሩ ለምሳሌ እኔ ዊንዶ ፕላስ ኢ ልንካና ልክፈተው። ሾርት ከት ላይም ብዙ ሾርት ከቶች ከእነሱም ከአስር በላይ የሆኑ ሾርት ከቶች አሉ። እነሱንም የሰራሁት ቪዲዮ አለ፣ ገብታችሁ ተመልከቱ። አሁን እዚህ ጋር ልክ ስትመጡ ዚስ ፒሲ፣ እዚህ ፒሲ ላይ ያሉ ነገሮች እንዳለ ያሳያችኋል ማለት ነው። ፒክቸሮች አሉ እዚህ ጋር። ፒክቸር የሚለውን ብትነኩት አሁን እናንተ የተነሳችሁትን ፎቶ ወይ ያስቀመጣችሁትም ካለ እዚህ ላይ ያመጣላችኋል። ሙዚቃዎችም እንደምታዩት የሙዚቃ ምልክቱ አስዋጋለች። ክሊክ እያደረጋችሁ ማየትም ማዳመጥም ይቻላል። እንደምታዩት እዚህ ጋር ደግሞ የቪዲዮ ቦታ አለ። እሱንም እዚህ ጋር መታችሁ ከፍታችሁ መጠቀም ትችላላችሁ ማለት ነው። እንዳልኳችሁ ሾርት ከቶች ላይም ሰፋ ያለ ቲቶሪያል ሰርቻለሁ። ለምሳሌ እንትን ማድረግ ብትፈልጉ ይህን ስክሪናችሁ ሙሉ በሙሉ ፎቶ ማንሳት ከፈለጋችሁ ምንድነው የምታደርጉት? ዊንዶን ትነኩና ቀጥታ መታችሁ ላይ ፕሪንት የምትላለች ወይም ደግሞ ፒአርቲ ኤስሲ የምትላለች ከላይ ባክ ስፔስ ከሚለው በላይ እሷን አንዴ ስትነኳት ይሄን ነገር ፎቶ ያነሳላችኋል። አሁን ይሄንን ፎቶ አንስችኋለሁ ማለት ነው። ቪዲዮ እያያችሁም ሊሆን ይችላል። ፎቶ ማንሳት ስትፈልጉ ዊንዶ ምልክቷና ከላይ ከባክ ስፔስ በላይ ያለችዋን ስትነኩ አውቶማቲካሊ ፎቶ ያነሳላችኋል ማለት ነው። እሺ ወርድ ላይ ምን ምን መስራት እንደምችሉ የተወሰነ አይተናል። ኤክሴልም ከፍተን ነበረ። ሌላው ደግሞ ኮምፒውተር ላይ በጣም ወሳኝ የሆነው ነገር ምንድነው? ፓወርፖይንት ነው ማለት ነው። ፓወርፖይንትም እዚህ መታችሁ ኒው ብላችሁ ፓወርፖይንት የሚል መክፈት ትችላላችሁ። ኦር ደግሞ እንደምታዩት ለምሳሌ እዚህ ጋር መጥቼ ቀጥታ ከፍተዋለሁ።
እዚህ ጋርም አለ ወይም ደግሞ ሰርች ጋር መታችሁ መክፈት ትችላላችሁ ማለት ነው ፓወርፖይንት። ስለዚህ ፓወርፖይንትን በኮምፒውተራችሁ መጠቀም ትችላላችሁ ማለት ነው። በተለይ ለፕሬዘንቴሽን ለምናምን ፓወርፖይንት በጣም ወሳኝ ወሳኝ የሆነ ማይክሮሶፍት ኦፊስ ላይ የምናገኘው ሶፍትዌር ነው ማለት ነው። እሱ ላይም ሰፋ ያለ ቲቶሪያል አለላችሁ፣ እሱንም ገብታችሁ መመልከት ትችላላችሁ። እንደዚህ ይከፍትላችኋል፣ ከዛ ገብታችሁ መጠቀም ነው ማለት ነው። ከወርድ ጋርም ተቀራራቢ ነው፣ ሆም ኢንሰርት ምናምኖች ስላሉ ጽሁፍ እያስገባችሁ መጠቀም ነው። ይህንንም እንደገና ደግሞ ምንድን ነው ለምሳሌ ኪቦርዳችሁ ላይ ባሉ ነገሮች ብቻ ኮምፒውተር የተወሰነ የኮምፒውተራችሁን ነገሮች የምትቆጣጠሩበት አለ። ለምሳሌ ብራይትነስ ለማስተካከል ቅድም እንደሄድ ነው ሴቲንግ ጋር ውስጥ ሳትገቡ እዚህ ጋር መታችሁ፣ ለምሳሌ አሁን ምን እየነካው ነው? ኤፍቱን እየነካው ነው። ኤፍቱን ስነካ እንደምትመለከቱት ብራይትነሱ ቀንሶ ዜሮ አድርጎታል ማለት ነው። እዚህ ጋር ለመጨመር ከፈለኩኝ ኤፍ ስሪን እንደዚህ ነካዋለሁ፣ እንደምታዩት ብራይትነሱ በጣም እየጨመረ ነው። ኤፍቱን ብነካው ደግሞ እንደምትመለከቱት ይወርዳል ማለት ነው። ሌላው ልክ እዚሁ ጀምሬ ለምሳሌ እንዲህ ከመጣ በኋላ ቀስቷን ይዤችን ከፍ ማድረግ እችላለሁ፣ ብራይትነሱን ዝቅ ማድረግ እችላለሁ። ወይ ደግሞ ኤፍቱን መጫን ለመቀነስ፣ ለመጨመር ደግሞ ኤፍ ስሪን መጥቼ እንደዚህ ብቻ ነው ይጨምረዋል ማለት ነው። ድምፅ ደግሞ ለምሳሌ ቪዲዮ ማንኛውንም አይነት ቪዲዮ ከከፈታችሁ በኋላ ድምፅ ለመጨመር ኤፍ ኤት ላይ ትመጡና እንዲህ ብታደርጉት አሁን መቶ ላይ አድርሸዋለሁ ድምፁን። እንደገና ኤፍ ሰቨን ደግሞ ብነካ ወደ ታች እየቀነሰ ይሄዳል። መጥቼ እንደዚህ በችኛ በቀስቷም እየተጠቀምኩኝ ድምፅ መጨመር መቀነስ እችላለሁ ማለት ነው። ቪዲዮ እያያችሁ ከሆነ በዚሁ ቀጥታ ማስተካከል ትችላላችሁ። እዚህም መቶ ማስተካከል ይቻላል። እዚህ ጋርም ቅድም ያየናት አለች፣ በዚህኛውም ማስተካከል ይቻላል። እንደገና አሁን ባሳየኋችሁ ኤፍ ሰቨን እና ኤፍ ኤትንም እየነካችሁ ድምፁን ማስተካከል ትችላላችሁ ማለት ነው። እሺ፣ በመጨረሻ ደግሞ ልክ ኮምፒውተራችሁን ተጠቅማችሁ ከጨረሳችሁ በኋላ ዘግታችሁ መውጣት ስትፈልጉ ምንድነው የምታደርጉት? ቀጥታ እዚህ ትመጣላችሁ። እዚህ ከመጣችሁ በኋላ ሌፍት ክሊክ ትነካላችሁ። ቅድም እንዳሳየኋችሁ እዚህ ጋር መታችሁ ሸት ዳውን የሚል አለ። ሸት ዳውን ስትሉት ሙሉ በሙሉ ዘግታችሁ መውጣት ትችላላችሁ ማለት ነው። ስለዚህ እንደ ጀማሪ ይሄን ካወቃችሁ በጣም ጥሩ ስቴፕ መሄድ ትችላላችሁ ማለት ነው። በቀጣይም ሌሎችን ጨምርላችኋለሁ፣ ምክንያቱም እነዚህ ብቻ ስላልሆኑ። በዋናነት ግን አሁን ያልኳችሁን ነገሮች የያዛችሁ ማለት ኮምፒውተር ላይ የተወሰነ ያህል ርቀት መሄድ ትችላላችሁ። እንዳልኳችሁ በተለይ አሁን ማይክሮሶፍት ወርድ ላይም ኤክሴል ላይም ፓወርፖይንት ላይም እንደጠቆምኳችሁ ዲስክሪፕሽን ላይ ያስቀምጥላችኋል ብያችኋለሁ። ቪዲዮዎቹን ገብታችሁ በደንብ ስታዩት ሶስቱን ነገሮች በደንብ ከቻላችሁ አከፋፈቱ ምናምን እንደመሆን አብረን በደንብ ስላየን ጥሩ ደረጃ ላይ አብረን እንደርሳለን ብዬ አስባለሁ። ስለዚህ በአጠቃላይ የዛሬ ቱቶሪያል ይሄን ይመስል ነበረ። ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁም ላይክ ማድረግ እንዳይረሳ። አመሰግናለሁ በጣም ቻው።